Hello everyone, እንኳን በሰላም መጣችሁ። ዛሬ ስለ ፊዚክስ ጠቅለል ያለ መግቢያ ነገር እንሰጣችኋለን። ከኔ ጋር መምህር ሙራድ አብሮኛለ። መምህር ሙራድ ራሱን ያስተዋውቃል፣ ከዛ ተመለሳችሁ ወደኔ ትመጣላችሁ። መምህር ሙራድ ራስን አስተዋውቅ። ሰላም ተማሪዎች፣ ሙራድ ባላሎ የፊዚክስ መምህር ነኝ። እንግዲህ ዛሬ ከአብርሽ ጋር አብረን ቆይታ እናደርጋለን ማለት ነው። አልራይት ሶ እንግዲህ በዙሪያችን سنመለከት በጣም በርካታ ነገሮችን እንመለከታለን። ወደ ውጪ ስትወጡና በአካባቢያችሁ ስትዟወሩ ብዙ ነገሮችን ተመልክታችኋል ብዬ ተስፋ አደርጋለሁ። ወደ ላይ ወደ ሰማይ ቀና ብላችሁ ማታ ስትመለከቱ ኳክብትን ታያላችሁ። እንዲሁም ደግሞ ራሳችሁን ሰውነታችሁን ትመለከታላችሁ። ወደ ውጪ ስትዟወሩ የተለያዩ በፊዚክስ የሚሰሩ ነገሮችን ተመለከታላችሁ። እንግዲህ በዚህ በሁለተኛው ምስል ላይ ስትመለከቱ የተለያዩ ፕላኔቶች ተደርድረው ተመለከታላችሁ። ስለነሱ ፊዚክስ ያጠናል። ሌላስ ስለ ፊዚክስ ስለምን ያጠናል? ጠቅለል ባለ መልኩ መምህር ሙራድ ተነግረናል። እንግዲህ ተማሪዎች ምንድነው እዚህ ጋር አሁን የምትመለከቱት ምስል ፀሐይ ጎላ ብላ ትታያለች። እዛ አካባቢ ላይ ከፀሐይ ቀጥላ ሜርኩሪ ነች ያለችው፣ ቀጥሎ ቬኑስ፣ ከዛ አርስ አለ፣ ማርስ፣ ጁፒተር፣ ሳተርን እያለ ይቀጥላል። እናሁን ምንድነው እዚህ ጋር በደንብ ለማየት እንትን ምንለው ኒውተንስ ሎ ኦፍ ኢነርሻ ግራቪቴሽን። እንግዲህ ኒውተን ከሞሽን ቀጥሎ የራሱ ህግ የነበረው ስለ ዩኒቨርስ ነውና በአሁን ሰዓት በጣም በርካታ ግኝቶችን እሱ በመሰረታቸው ሳይንስዎች ላይ በርካታ ግኝቶች እንዳሉ የተለያዩ ድርሳናት ይጠቁሙናል። የተለያዩ ኢንተርኔት ላይ የተለቀቁ የተለያዩ ዝርዝር ጥናቶች እንዳሉ ማየት እንችላለን። ስለዚህ አሁን እቺ ወደ ተነሳበት አሳብ እንግዲህ አሁን ከኒውተን ከጀምሩ ስነሳ እንግሊዛዊ ፊዚስት ሲሆን በጥንት ጊዜ እጅግ በጣም ታዋቂ ከሚባሉ የፊዚክስ ሊቆች ውስጥ አንዱ ሲሆን ስለንክስካሴ ወደ በኋላ ላይ ስለምናየው ስለንክስካሴ የራሱ ህጎች አሉት። ወደ 3 ህግ አውጥቷል። ኒውተን ፈርስት፣ ሰከንድ እና ሰርድ ሎ የሚባል። እንደሚታወቀው እንግዲህ እንግሊዞች ብዙ ጊዜ ሰር የሚባል ስም አይሰጡም። ማለት እጅግ በጣም ላቅ ያለ በሙያው ትልቅ ክብርና ዝና ላተረፉ ሰዎች ነው። እሱን ግን ሰር ብለውታል። ኒውተን ማለት ነው። ሰር አይዛክ ኒውተን ሙሉ ስሙ ማለት ነው። እና ስለ ዩኒቨርስ ያጠና ምንድነው ያለው? ሁለት ኦብጀክቶች አሉ አለ። ላይካውን ቬኑስ እና ማርስን ብንወስድ በሁለቱ እዚህ ጋር ቬኑስና ሜርኩሪን። ቬኑስ ሁለተኛዋ ፕላኔት ነች። ቬኑስና ማርስ ማርስ ሶስተኛዋ ፕላኔት ነች። በሁለቱ መካከል ሁለቱ አሁን አይገናኙም፣ የራሳቸው ማስ አላቸው። ቬኑስም ማርስም የራሷ ማስ አላት። በመካከላቸው ማስ ስንል አሁን ምንድነው ፊዚክስን በደንብ በጥልቀት የማያውቁ ሰዎች ይኖራሉ። ማስ ስንል ምን ለማለት ፈልገን? ማስ ማለት መጠነ ቁስ ነው። በአማርኛ እንግዲህ ሲተረጎም መጠነ ቁስ ማለት ነው። መጠነ ቁስ ማለት ደግሞ አንድ ኦብጀክት በውስጡ የተሰራበት ቅንጣት ተሰባስበው ምን ያክል መጠን አላቸው። እነሱ ናቸው እንግዲህ መጠነቁስ ምንላቸው ወይም ማስ ምንለው። እና በቬኑስ እና በማርስ መካከል ርቀት አለ፣ ዲስታንስ ምንለው። እንግዲህ በመካከላቸው አይሳሳቡም፣ አይገፋፉም፣ ፎርስ አለ። እሱ ፎርስ ኢኩሊብሪየም ፖዚሽን ወይም ባላንሳቸው እንዲጠብቁ የሚያስችላቸው ግራቪቴሽናል ፎርስ ስለሚባለው እሱ አጥንቷል። እሺ። እና ሜርኩሪ እና በቬነስ እንዲሁም በቬነስ እና በእርዝ እኛ በነገራችን ላይ እዚች ሶስተኛዋ ላይ እንገኛለን። እዚች ይቺ መሬት ናት፣ እኛ የምንገኘው እዚች ላይ ነው። ስለዚህ በቬነስ እና በእርዝ እንዲሁም በእርዝ እና በማርስ መካከል ያሉትን ፎርሶች እሱ የበለጠ ተንትኖ አስተምሮናል ማለት ነው። ማለት የራሳቸው ዛ ፖዚሽናቸው ላይ እንዲሆኑ፣ ያም ወደ ቬነስ አይመጣም እርዝ፣ እርዝም ወደ ማርስ አይመጣም። ምን አለ ፎርስ አለ ማለት ነው። እሺ። ቦታቸው ላይ እንዲሆኑ በማከላቸው ግፊት አለ። ከዛ ቀጥሎ ምንድነው ኬፕለርስ የተባለ አንድ ሳይንቲስት ስለ ፕላኔቱ ዲስክራይብ ሲያደርግ እያንዳንዱ ፕላኔት አለ የሚዞርበት የራሱ ፓዝ አለዋል። የምታዩት እዚህ ጋር እያንዳንዱ ፕላኔት ሜርኩሪ፣ ቬኑስ፣ አርስ፣ ማርስ፣ ጁፒተር ብተው የራሳቸው ምህዋር አላቸው። አይሺ።
ይሄ ምህዋር አለ ኢሊፕስ ይመስላል አለ ኢሊፕስ ማለት ደግሞ ሞላላ ክብ ማለት ነው እሺ ዊዝ ዘ ሰን አት ዋን ፎከስ አለ እነዚህ ሮቴት ያደርጋሉ ፕላኔቶች ሰንን እንደ ሴንተር ተጠቅሞ ነው ያለው እሺ አሁን ይሄ ፀሐይ አለ እዚጋ ጎላ ብሎ ከሜርኩሪ አካባቢ ላይ የምትታወት እሷ ሰን ነች እና በፀሐይ ዙሪያ ሲዞሩ ፓዛቸው ኢሊፕስ ይመስላል አለ ይሄ ኢሊፕስ እንግዲህ ሞላላው ክብ ማለት ነው እና አሁን የመሬትን እንኳን ብናይ በቬኑስ እና በማርስ መካከል ነው የራሷ ፓዝ አላት ወይም ኦርቢት አላት ምንም ታደርግበት ፀሐይን የምትዞርበት ነገር ግን እነዚህ እያንዳንዱ ፕላኔቶች የራሳቸውን ፓዝ ይዘው ሲዞሩ እንደው የሆነ ጊዜ ወደ ፀሐይ ተሰብረው ወይም ወደ ሌላኛው ፕላኔት ተገፍተው የማያልፉት በምን ስለሚጠበቁ ነው ምንድነው አሁን ቫላንሳቸውን የሚያስጠብቃቸው ስንል ሴንትሪፒታል ፎርስ ነው centripetal force የሚባል ነገር አለ በፕላኔቶቹ መካከል ማለት ነው ስለዚህ ያ ፎርስ የራሳቸውን ፓዝ ይዘው እንዲዞሩ ያደርጋቸው ኦኬ ሳይንስ እንደዛ በሚል ያስተምረናል አዎ እሺ ስለዚህ ፊዚክስ አሁን በዩኒቨርስ ውስጥ ያሉ በጣም በርካታ ነገሮችን ያነሳ የሚተነትን ያነሳ የሚያስተምር አንዱ የሳይንስ ክፍል ነው ከሌሎቹ ሳይንሶች ጋር ደግሞ የሚዛመድ የሳይንስም ክፍል ነው ለምሳሌ ፊዚክስ ከኬሚስትሪ ጋር ይዛመዳል ፊዚክስ ደግሞ ከማቴማቲክስ ጋር ይዛመዳል ፊዚክስ ውስጥ ያሉ ሐሳቦች ማቴማቲክስ ውስጥ ተብራርተው እናገኛቸዋለን ማቴማቲክስ ውስጥ ያሉ ሐሳቦች ደግሞ ፊዚክስ ውስጥ ተብራርተው እናገኛቸዋለን ስለዚህ ባንድ ወይም በሌላ መልኩ ፊዚክስ ከሌሎች ሳይንሶች ጋር የመነካካት ባህሪ ያለው ማለት ነው ግን በአካባቢያችን ስንመለከት እነፀሐይን እንመለከታለን አሁን እዚህ ጋር እንደተመለከትነው ስለዚህ ስለነሱ ምላሽ ይሰጠናል ማለት ነው ወደ ሁለተኛው ነጥብ ደግሞ ማለፍ እንችላለን ሁለተኛው ነጥብ ላይ ደግሞ ስንመለከት እንግዲህ እዚህ ጋር በድልድይ እንመለከታለን አሁን ይሄ ድልድይ ሲገነባ የተገነባው ሲመሰረት የተመሰረተው የፊዚክስን ቀመርና የፊዚክስን ህግ መሰረት ባደረገ ነው ስለዚህ ስለ ድልድይ አሰራር ስለ ድልድይ አገነባብ ፊዚክስም ያስተምረናል ማለት ነው አሁን ምንድነው ድልድይ በሚሰራበት ጊዜ አሁን ድልድዮችን እዚ ኮንክሪቱን እንኳን ስናይ ኮንክሪቱ የሆነ ስፔስ ክፍተት ይተዋል ኮንክሪቱ ጋር አሁን በዛ መካከለ ላይ የሆነ ስፔስ ይተዋል ይሄ ስፔስ ምንድነው አሁን ለክ ኢንጂነሮች እንደዛ አይነት ስራ በሚሰሩበት ሰዓት ያካባቢው ቴምፕሬቸር ይቀየራል እሺ ቫሪ ያደርጋል አሃ ሙቀት ሲጨምር ኤክስፓንድ ሊያደርግ ይችላል የሚሰራበት ማቴሪያል ማለት ነው ኤክስፓንድ ሲያደርግ ይሄን ክፍተት ይሞላል ማለት ነው ይተጋጋ ለክ ደግሞ ቅዝቃዜ ሲሆን ያ ኤክስፓንድ ያደረገው ነገር ይመለስና ይመለሳል ወደ ቦታው ስለዚህ አሁን ይሄ ክፍተት ባይኖር በሙቀት ጊዜ ኤክስፓንድ ሲያደርግ ሊሰበር ይችላል ሊሰነጠቅም ይችላል ስለዚህ ኢንጂነሮች እንደዛ አይነት ድልድይ ብሪጅ አይነት ነገር ሲሰሩ ስፔስ ይተዋሉ ማለት ነው ስፔስ ይተዋሉ ስለዚህ ይሄንን አካባቢውን ቴምፕሬቸር እንትን ለማለት አሁን የባቡር እንኳን ሀዲድ ብና ስፔስ አለ እሺ ለምን አካባቢው የሆነ ጊዜ ይሞቃል የሆነ ጊዜ ይቀዘቅዛል ስለዚህ ያ ስፔስ ምንድነው ሪላክስ እና ኮምፕረስድ ማረጊያ ቦታ ነው ማለት ነው ስለዚህ ድልድዮችን በምንመለከትበት ሰዓት በየድልድዮቹ መካከል ያሉ ክፍተት ቦታዎችን ስንመለከት ሳይንስ ሆን ብሎ በዛ አይነት ሁኔታ ክፍተት መተው መቻል እንዳለበት በፊዚክስ ስለተረጋገጠ ስፔስን ይተዋሉ ማለት ነው ምክንያቱም ደግሞ ምንድነው አሁን መምህር ሙራድ በአስረዳና አይነት መልኩ በሙቀት ጊዜ ከፍተኛ ሙቀት ያለበት አካባቢ ያሉ ድልድዮች በሙቀት ጊዜ የመቅለጥ ባህሪ ይታይባቸዋል ለመስፋፋት ባህሪ ይታይባቸዋል በጣም በከፍተኛ ሙቀት አካባቢ የምትኖሩ ሰዎች ይሄን ታቁታላችሁ ስለዚህ እንደዛ አይነት ነገር ሲከሰት እንዳይሰነጠቅ በቅዝቃዜ ደግሞ ተመልሶ በሚሸበሸብበት ሰዓት ችግር እንዳይፈጠር በመሐከሉ ስፔስ ይተዋል ማለት ነው ይሄንንም የሚያጠና ሳይንስ ነው ፊዚክስ ሌላው ደግሞ እንግዲህ እምቅ የሚባል ኃይል አለ እምቅ ኃይል ለመግቢያ ቀደም የተቃቀስናቸው ነጥቦች እንዳሉ ሆነው ይሄ ጫካ አሁን ጫካ እንመለከታለን በዙሪያችን ስንሄድ የተለያዩ ጫካዎች አሉ ይሄ ጫካ ከምን መጣ ብለን መጠየቃችን አይቀርም ልክ ቅድም አሁን የተለያዩ ነገሮችን መገኛቸውንም ጭምር ያጠናል ስላልን ማለት ነው ይሄ ጫካ ከምን መጣ የሚል ጥያቄ ስናነሳ ጫካው የመጣው ከሆነ ከትልቅ ጫካ አይደለም ብዙን ጊዜ የሚገኘው ጫካ ማለት ነው ጫካው የመጣው ከ
ትንሽዬ ቅንጣት ከሆነች ዘር ነው። ስለዚህ አንድ ዘር ውስጥ ለምሳሌ አሁን አንድ ትንሽዬ ዘር ውስጥ ምን አለ ሚል ጥያቄ ብናነሳ አንድ ትንሽዬ ዘር ውስጥ ዛፍ ብቻ አይደለም ያለው። አንድ ትንሽዬ ዘር ውስጥ ምን አለ? ጫካ አለ። ያ ጫካ የተወለደው ከዛች ከትንሽዬ ዘር ውስጥ ነው ማለት ነው። ያቺ ዘር ትዘራለች፣ ለመሬት ላይ ትወድቃለች። እዛች ለመሬት ላይ የወደቀችው ዘር ደግሞ ታድግና ዛፍ ትሆናለች። ያ ዛፍ እያደገ እያደገ ምን ይሆናል? የተለያዩ ዘሮችን ያፈራል፣ አበባ ምናምን አፍርቶ ከዛ ዘሮችን ያፈራል። ከዛ ያ ዘር ደግሞ እንደገና መሬቱ ላይ ይወድቃል። መሬቱ ላይ ከወደቀ በኋላ ደግሞ እያለ እየተስፋፋ ዛፍ ይሆናል ማለት ነው። ስለዚህ እምቅ ኃይል ፊዚክስ የሚያጠናቸው ዘርፎች መካከል አንዱ እምቅ ኃይልም ነው። እዚህ ላይ የምትጨምርልን ነገር ካለ ወደ መደምደማችን በፊት አሁን እዚህ ጋር ከትንሽ ነገር እንዴት ብዙ መሆን እንዳለበት አሁን በፊዚክስ አቶምስ ማየት እንችላለን። ለምሳሌ አተም በምናይበት ሰዓት እጅግ በጣም ደቃቅ ይሆን ማንኛውም ነገር የተሰራው ከአተምስ ነው። እና ይሄ አተም የምንለው እጅግ ደቃቅ ናቸው። እነዚህ ደቃቅ በአይን ኢቭን አናያቸው። ኦኬ፣ በጣም ደቃቅ ናቸው። ነገር ግን እነዚህ ከኤሌክትሮን ፕሮቶን እና ኒውትሮን የተሰሩ ናቸው። የራሱ ኒውክለስ አለው። ኒውክለስ ፕሮቶንን እና ኒውትሮንን ይይዛል። ከውጭ ደግሞ ኤሌክትሮንን ይይዛል። እና እነዚህ ደቃቅ ነገሮች በአንድ ተሰባስቦ እንግዲህ ዝጋ ብዙ ዘር እንደፈጠረው ማለት ነው። አሁን እያንዳንዱ ነገር እነዚህ አሁን የተሰሩት ከአተምስ ነው። አተምስን ግን እንደዚህ ለይተን በጉል የምናየው አይደለም። በጣም ደቃቅ የሆኑ ብናኞች ናቸው። ኢቨን ማሱን እንኳን ብንወስድ የአተምስን ከ9.1 ታይምስ 10 ሬሱ ማይነስ 31 አካባቢ ያማት ማይነስ 31 ማለት እጅግ በጣም ለዜሮ የቀረበ ቁጥር ነው። ማስ የለውም እስከ ማለት የምንደርስበት ነው። እነዚህ ግን ተሰባስቦ ግዙፍ ነገር አሁን በዓለማችን የምናያቸው የትኛውንም አካል ብትወስዱ ከአተምስ የተሰራ ማለት የዛ ስብስብ ነው እንደዚህ ግዙፍ ነገር የሚሰጠን። ትንሽ ነገር ተባስታ ትልቅ እንደምትሆን በፊዚክስም ያረጋግጥልናል ማለት ነው። ስለዚህ አተም የትላልቅ ነገሮች መነሻ፣ የግዙፍ ነገሮች መነሻ ነው። ልክ እዚህ ጋር ጫካውን እንደተመለከትን ይሄ ትልቁ ጫካ ሲነሳ ወይም ደግሞ ጫካ ከመሆኑ በፊት በጣም ትንሽዬ በሆነች ዘር ውስጥ ነበረ ማለት ነው። ያቺ ዘር ደግሞ በጣም ትንሽ ከሆነች ከአተም የተሰራች ኢቨን ከዘሯም በጣም ባነሰች መልኩ የሚገርም ነው። አተም የምትባል ነገር ደግሞ ዘሯ ውስጥ አለች ማለት ነው። ኦኬ፣ ስለዚህ ወደ ድምዳሜያችን ከመሄዳችን በፊት ደግሞ የሰው ልጅን እንመልከት። ራሳችንን ስንመለከት እንግዲህ እዚ ጋ በጣም በርካታ በቢሊየን የሚቆጠር ህዝብ አለ በምድራችን ውስጥ። በቢሊየን የሚቆጠር በጣም በርካታ ህዝብ አለ። እነዚህ ህዝቦች መነሻቸው አንድ ሰው ነው። አንድ ሰው ወገብ ውስጥ እግዚአብሔር ይህን ሁሉ ቢሊየን ህዝብ አስቀምጧል። ስለዚህ ያ ሁሉ ቢሊየን ህዝብ ዓለማችንን ያጥለቀለቀው ቢሊየን ህዝብ ከምን መጣ ብለን ጥያቄ ብንጠይቅና እንደዚህ ያለ ጥያቄ አምሯችን ውስጥ ቢነሳ ምላሹ ከአንድ ሰው ነው የመነጨው ማለት ነው። ስለዚህ ፊዚክስ እምቅ የሆነን ኃይል ያጠናል ማለት ነው። እምቅ የሆነ ኃይል አንድ ነገር ውስጥ እንዳለ ያጠናል ማለት ነው። እምቅ ኃይልን ያጠናል። አሁን አንዳንድ ተማሪዎች በተለያየ አጋጣሚ ተገናኝተን ስንነጋገር ሀሳብ ስንቀያየር በጣም ትላልቅ ሀሳብ አላቸው ልክ አንድ ጫካ የሚያክል ትልቅ ሀሳብን አእምሯቸው ውስጥ አስቀምጠዋል። እንዴት ነው ይሄ? አሁን በፊዚክስ ይሄ ትልቅ ሀሳብ የመሆን ፕሮባቢሊቲው ምን ያህል ነው? መሆን ይችላሉ ሀሳብ? እስቲ ከዚህ ጋር ደግሞ ድምዳሜ አስቀምጠን የዛሬውን ክላስ ብንጠቀልል የተሻለ ነው ብዬ አስባለሁ። በጣም በርካታ ተማሪዎች አሉ፣ ትላልቅ ሀሳብ ያላቸው ተማሪዎች አሉ። ተገናኝቼ ተነጋግሬ አውቃለሁ። ትላልቅ የድርሰት ስራን መስራት የሚፈልጉ ተማሪዎች አሉ። ትላልቅ የግጥም ስራዎችን መስራት የሚፈልጉ፣ የሙዚቃ ስራዎችን መስራት የሚፈልጉ ተማሪዎች አሉ። እና ይሄ ከሳይንስ አንግልና ከይሆናል ከአንግል እንዴት ነው በፊዚክስ ሊቀመጥ የሚችለው? እንግዲህ አብርሽ፣ ምንድን ነው አሁን ከስዕሉ እንደው በፊዚክስ እኔ እንደ ፊዚክስ ባለሙያነት እንደ ፊዚክስ የተረዳው ምንድን ነው? በቻልከው ልክ የአቅምህን ስትረች አድርግ። በቻልከው ልክ
ስትሬች ባረክ ቁጥር ወይም በተለያየ አቅጣጫ ሆነ ይሱ እንደምታው ከጉን ከጁ ከየትኛውም ተለጥጦ ነው የምታየው። ስለዚህ አቅም በፈቀደ ማይንድህንም ሰውነትን ብቻ አይደለም ስትሬች ማድረግ ያለብህ ወይም ትማልተለ አቅም በፈቀደ በየትኛውም ዳይሜንሽን መሞከር አለ። ኦኬ ስትሞክር ልትሳሳት ትችላለህ። እሺ ነገር ግን ስህተት ለስኬት መነሻ ነው። ኦኬ ዋናው ነገር ስህተትህን እንዴት አርማለህ። አሁን ቅድም ወዳነሳሁት ወደ ኒውተን ህግ ስመጣ ስለ ሞሽን አንድ ያለው ነበረ። ሶስተኛው ህግ ላይ አክሽን ኢን ሪአክሽን አንተ አክት ባረከው ልክ ሪአክት ታደርጋለህ። አሃ አክት ካላደረክ ግን ማንም ሰው ሪአክት ሊያደርግ አይችልም። ስለዚህ በሰፈርከውና ኖ ሊሰፈር እንደሚችል እሺ በሰራህ ቁጥር እንካም ታገኛለህ ማለት ነው። ላታገኝ ትችላለህ ነገር ግን ሞክር ሞክር የሆነ ጊዜ ኦኬ። ስለዚህ አሁን ምን አይነት ነገሮችን ማስቀመጥ እንችላለን? በጣም ትላልቅ የሆኑ ነገሮች ካተሞች እንደሚነሱ አይተናል። ይሄ ምድራችንን ያጠለቀለቀው ቢሊየን የሆነው ህዝብ በዋናነት በአንድ ሰው ወገብ ውስጥ እንደነበረ በአንድ ሰው ወገብ ውስጥ እግዚአብሔር እንዳስቀመጠው አይተናል። እንዲሁም ደግሞ ይሄ ዚጋ የምንመለከተው ጫካ ከትንሽ የቅንጣት ዘር የተነሳ እንደሆነ ተመልክተናል። ስለዚህ አንድ እምቅ የሆነ ኃይል አለ። ይሄን ምቅ የሆነውን ኃይል ማውጣትና መጠቀም ብንችል እኛ ይፈልግነውን ማድረግ እንችላለን ነው። ይሄ ነው መሰረታዊ ነጥብ መሆን መቻል ያለበት። ቀደም ሲል ስለ ፊዚክስ ጽንሰ ሐሳቦችን በደንብ በሰፊው ዘርዝረን ለማየት ጥረት ያደረግንበትም ትልቁ ምክንያት ይሄ ነው። ስለዚህ ይሄ እንደ መግቢያ የሆነ ነገር ነው። ስለ ፊዚክስ ወደፊት በጣም በርካታ ሐሳቦችን ከዚህ ጋር አያይዘን ይዘንላችሁ ምን መጣ ይሆናል። መምህር ሙራድ በእውነቱ በጣም አድርጌ አመሰግናለሁ እነዚህን ትንታኔዎችን ስለሰጠህን። ወደፊት ደግሞ ለሚኖሩ የትኛውም ትንታኔዎች እንደምትተባበረን ተስፋ አደርጋለሁ። ተማሪዎቻችን እንሰናበትና በሚቀጥለው ክላስ እንድናገኛቸው ተመኝተን እንለያይ። አሻብሽኔም በጣም ነው ማመሰግነው። እንግዲህ ተማሪዎች ስካውንስ ለከታተላችሁን እጅግ አድርጌ አመሰግናለሁ። ባይ ባይ ቻው።